በአዲሱ ስርዓተ ትምህርት ትግበራ የመምህራን አቅም ግንባታ በማሳደግ በትምህርት ጥራት ያለው ችግር ለመቅረፍ በክልሉ ትምህርት ቢሮ ሰነድ ቀርቦ ከርዕሰ መምህራንና ሱፐርቫይዘሮች ውይይት ተካሂዷል። የትምህርት ጥራት ማምጣት የሚቻለው በፌዴራል፣ በክልል፣ በዞንና በወረዳ ሳይሆን በትምህርት ቤት ነው ያሉት በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ዲላሞ ቶሬ ናቸው። የትምህርት ጥራት መሻሻል እንዲመጣ የርዕሰ መምህራንና ሱፐርቫይዘሮች ትልቅ ሚና እንዳላቸውም ተናግረዋል። ከመምህራን ጋር፣ ከወላጅ ጋር፣ ከተማሪዎች ጋር፣ ከሌሎች ትምህርት ባለድርሻት ተመካክሮ ትምህርት ስርዓቱን እንዴት እንቀይር፣ እንዴት እንወጣ፣ ህዝቡ ይሄን ይጠብቃል፣ መንግስት ይሄን ይጠብቃል፣ ኢኮኖሚ ይሄን ይፈልጋል። ስለዚህ በዚህ ወቅት ደግሞ የትምህርት ስርዓቱ መለወጥ አለበት። አሁን ባለንበት ምዕራፍ ላይ የትምህርት ጥራት ጥያቄ ውስጥ ገብቷል። ስለዚህ የትውልዶች ጋፕ እየተፈጠረ ነው ያለው። በራሱ የሚተማመን በሳይንሱ ላይ የሚያምን በፈጠራና በክህሎት የበለጸገ ትውልድ መገንባት ስላለብን ከዚህ አንጻር ትምህርት ቤት ርዕሰ መምህራንና ሱፐርቫይዘሮች ትልቅ ሚና ስላላቸው በዚህ ዙሪያ ላይ ነው አሁን ትልቅ ስራ እየሰራን ያለ ነው። በስርዓተ ትምህርቱ በግብረ ግብነት የታነጸ ሀገሩን የሚወድ ትውልድ በመፍጠር ለተተኪ ትውልድ ማስረከብ እንደሆነ በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ዲላሞ ቶሬ ተናግረዋል። ትምህርት ቤቶች ለመማር ማስተማር ምቹ በማድረግ መሰረታዊ ችግሮችን ከማህበረሰቡና ከመንግስት እንዲቀርቡ በማድረግ ርዕሰ መምህራንና ሱፐርቫይዘሮች መስራት እንዳለባቸውም ተናግረዋል። ትምህርት ቤቶች አካባቢ ለመማር ማስተማር ምቹ እንዲሆን ማድረግ፣ የመሰረተ ልማቶችን በህዝብም በመንግስትም እንዲቀርብ የማድረግ ጉዳይ፣ የትምህርት ቤት አስተዳደር ስርዓቱ ጤናማ እንዲሆን የማድረግ ተማሪዎች በትምህርት ላይ ጥሩ ውጤት እንዲያመጡ አቅዶ እንዲሰሩ ማነሳሳት፣ አይሲቲና መሰረተ ልማቶችን ማቅረብ እና በእነዚህ አይነት መሰል ጉዳዮች ላይ ትምህርት ቤቶች ርዕሰ መምህራን እነዚህ ያሉ ርዕሰ መምህራን መስራት እንዳለባቸው። ግብርና ለትምህርት የሚያበረክተው አስተዋጽኦ ከፍተኛ እንደሆነ ይታወቃል። ታዲያ በውይይት መድረኩ የተገኙት በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሶሮን እንደተናገሩት ፍራፍሬ ሰብል በማልማት ትምህርት ቤቶችን አረንጓዴ ግቢ ከመፍጠር ረገድ ለትምህርት ቤቱ ትልቅ እገዛ እንደሚያደርግ ተናግረዋል። ለዚህም ርዕሰ መምህራንና ሱፐርቫይዘሮች ትልቅ ሚና እንዳላቸውም አክለው ተናግረዋል። ይህን ሱፐርቫይዘሮች የትምህርት መሪ ናቸው። ስለዚህ ጉዳይ ካወቁ ይሄ ትምህርት ቤት የመማር ማስተማር ሂደት ጤናማ የሚሆነው ውጤታማ የሚሆነው ትምህርት ቤቱ ለተማሪ የተመቸ፣ ለመምህራኑ የተመቸ፣ ለትምህርት ማህበረሰቡ የተመቸ፣ ለአካባቢ ህብረተሰብ የተመቸ የሚሆነው ትምህርት ቤቱ ነገ ራሱን የሚችልበት ጉዳይ ነው። ትምህርት ቤቱ ራሱን ብቻ አይደለም ህብረተሰቡን ከድህነት የሚያወጣ ሀሳብ ይዞ የመጣው። ትምህርት ቤቶች ከትምህርት ጎን ለጎን የግብርና ውጤቶችን በማልማት ምቹ ሁኔታ መፍጠር እንደሚቻል የትምህርት ቢሮ ኃላፊና ምክትል ቢሮ ኃላፊ ተናግረዋል። ትምህርት ቤቶች ደግሞ የማህበረሰቡ የሰርቶ ማሳያ ማዕከል ሆኖ ማገልገል አለበት። ይሄ ምን ማለት ነው? በግብርና ላይ፣ በቮኬሽናል ስራዎች ላይ፣ በንግዱ ላይ፣ በማህበረሰብ ተሳትፎ ላይ ህብረተሰቡ ትምህርት የሚማርበት ማዕከል ሆኖ ማገልገል አለበት። ትምህርት ቤቶቻችን ማሳ አላቸው። ብዙ አትክልት ማፍራት ይችላሉ፣ ፍራፍሬ ማፍራት ይችላሉ። የምግብ ምንጭም ይሆናል። ትምህርት ቤቱ በራሱ ደግሞ ውብ ይሆናል፣ የተመቸ ይሆናል። በፍሩት ጋርደን ውስጥ፣ በግሪን ጋርደን ውስጥ ያለ ትምህርት ቤት ይሆናል። ይሄን ለመፍጠር ከግብርና ጋር ደግሞ ሊንክድ መሆን አለብን። ግብርና ለትምህርት ምግብ ይሰጣል፣ ጥሩ የመማሪያ አካባቢ ያዘጋጃል። ትምህርት ደግሞ ለግብርና ደግሞ ነገ ግብርናን የሚሸከም ሲጀመር ጀምሮ የግብርናን ጥቅም የተረዳ ህፃን ለነገ የሚጠቅም ዜጋ ያመጣል። ይህን ትግበራ ውጤታማ ይሆን ዘንድ በርዕሰ መምህራንና ሱፐርቫይዘሮች የሚደረገው ክትትልና ቁጥጥር ቢሮ በንቃት እንደሚከታተል የትምህርት ቢሮ ምክትል ቢሮ ኃላፊ አቶ ዳዊት ፋንታይ ተናግረዋል። ቢሮ በየጊዜው ቢያንስ በአመት አራት ጊዜ ቲም አደራጅቶ ሁሉንም ቦታ በእኩል ባይደርስም አጠቃላይ መሬት ላይ ምን አለ የሚለውን ነገር መገምገም የሚያስችል ምልከታ ያደርጋል። ዞን አልፎ ወረዳ አልፎ ግል ትምህርት ቤት አንዷ ነጠላ ትምህርት ቤት ላይ ደርሰው ማለት ነው። ስለዚህ ጠንካራ የሆነ የክትትልና ድጋፍ ስራ ስላለ በዛ መንገድ ነገሮችን እያረምን እንሄዳለን። በውይይት መድረኩ የተሳተፉት ርዕሰ መምህራንና ሱፐርቫይዘሮች በቀረበው የመወያያ ሰነድ ሰፊ ውይይት አድርገው ለቀጣይ ስራችን ያተጋናል ሲሉ ተናግረዋል።